ይሄ ኃይል አሁንም እንደገና ከተሞችን ለመቆጣጠር እና መልሶ ለማያዝ በከፍተኛ ደረጃ የሚያደርገው ጥረት አለ። ይሄን ሁሉ ቀርፈን ከዚህ በፊት ወር ያላስቆመንም ከዚህ በፊት ጠላት ይታላስቆመንም ከዚህ በፊት ጠላት መከላከል አላስቆመንም የአማራ ጦርነት ሰሞንኛ ማርሽ ቀያሪ ክንውኖች ከብልጽግና ትራጀዲ እስከ ፋኖ ስትራቴጂ ዛሬ የአዲሱ አመት የመጀመሪያ ወር መስከረም ተጠቃሎ ቦታውን ለጥቅምት ሊለቅ 5 ቀናት ብቻ ቀርቶታል። ከጥቅምት እስከ ታህሳስ ደግሞ የአማራ ገበሬ ምርቱን የሚሰበስብበት የመኸር ወቅት ነው። የትግሉ ፊታውራሪዎችም ይህንኑ ቃል ገብተዋል። ውስጥ ትርጉሙ አማራው በቅርቡ የትግል ፍሬውን ያመርታል። የፍልሚያ አውድማው ግን በአንድነት ወግ ይበጃል እንደማለት ነው። ሰሞኑን በብልጽግና ሹመኞች እቅድ መሰረት ከጥቅምት ጅማሩ በፊት የፋኖ አመራሮችን ማርኮ አሊያም ገርሎ በአማራ ላይ የበላይነትን ለማጽናት ዱብ እንቅ እየተባለ ነው። ከጥቅምት ወር የመጀመሪያዎቹ 3 ቀናት ላይ በትግራይ እንደታወጀው የሐዘን ቀን አማራውም ትግሉን ከመስከረም ጋር እኩል ሸኝቶ አብሮ ማቅ ይለብሳል የባለወንበሮቹ ጉጉት ነው። ተሰናባቹ ይልቃል ከፋለ ለአራት ኪሎ አለቆቻቸው አቅልለው የነገሩት የፋኖ እንቅስቃሴ እዚህ ይደርሳል ብሎ የተጠበቀል ነበር። ይልቃል ከፋለንም ከስልጣን ያስነሳቸው የተገመታል ነበር። በአንድ ሳምንት እንቋጫለን ተብሎ የተጀመረው የብልጽግና ርምጃ ለእልፍ የአማራ ጀግኖች መፈጠር ምክንያት ሆኖ ዛሬ ላይ 4 ወራትን ተሻግሯል። ሰፊው በርሃና ቆላ ውስጥ ሰጥመው ቆሎ ቆርጥመው የሾ ጉዝጓዙን ጥሰው ቋጠኝና ጠጠር ተንተርሰው የነጻነት መሻት ጽናታቸውን መጫም ያድርገው ዱር ገደሉን የሚያቋርጡ አንገታቸው ላይ የተሸጎጠውን እራፊ ሽርጣቸውን ጥሶ የሚገባውን ቅዝቃዜ የህሉና ትግላቸውን ደርበው ደማቸውን የሚያሞቁ ልባሞች ፈጀናቸው ሲሉ እዚህም እዚያም እየተበራከቱ መፈናፈኛ ሳጥተዋል። ብልጽግና አዲስ ኦፕሬሽን ጀምሬያለሁ ብሏል። የፋኖ ፊታውራሪዎች ደግሞ 4 ኪሎ እንገናኝ እያሉ ነው። ውድ የሮሃ ቤተሰቦች በዛሬው የትንታኔ መርሃ ግብር እነዚህን ጉዳዮች እንዳስሳለን። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። አማራን አንበረክካለው ብሎ መፎከር ፋኖን አሊያም ህዝብ ኃይሉን ካለማወቅ ብቻ ሳይሆን የአማራ ክልልን ስፋት መልካ ምድርና የህዝብ አሰፋፈር ካለመረዳት ጭምር የሚነሳ ነው። ብልጽግናም የገጠመው ይሄው ነው። የመንደር ሽፍታ ብሎ ያኮሰሳቸውን ታጋዮች አናንቆ መንገድ ሲጀምር ለዛሬው ነፍስ ውጪ ነፍስ ግቢ ደጅ ላይ እደርሳለሁ ብሎ አልነበረም። የውጊያው መካረርና የፋኖ ትከሻ መፈርጠም የብልጽግናን የአጭር ጊዜ እቅዶች ጉም የመዝገን ያህል አድርጓልና የመጨረሻ የተባለው የአጭር ጊዜ ኦፕሬሽን ከሁለት ቀናት በፊት ተጀምሯል። ምክንያቱም ወሬው ሁሉ አዲስ አበባ አዲስ አበባ ስለሆነ ነው። በአንጻራዊነት አዲስ አበባን ብቻ እያስተዳደረ ነው የሚባለው ብልጽግና የዚች ከተማ ነገር የመጨረሻው እስትንፋስ መሆኑ አልጠፋውምና የአዲስ አበባ መግቢያ በሮች ላይ ጥብቅ ቁጥጥሩን አጧጡፏል። የጦርነቱ አካል የሆነው አማራዎችን አዲስ አበባ እንዳይገቡ መከልከልም በዚህ ሳምንት ተባብሷል። አዲስ አበባ አትገቡም ተደጋጋሚው የብልጽግና የግፍ ስልት በአማራ ክልል እየቀጠለ ውጊያ ወደ መዲናዋ ሰተት እንዳይል መቆጣጠሪያ መሆኑ ነው። የገዢው ፓርቲ ኃይል አዲስ አበባ ላይ ብቻ ከተወሰነ 4 ዓመታት አልፏል። አዲስ አበባ ውስጥ እስካልሆነ ድረስ ኦነግ ሸኔ ሰሜን ሸዋ ላይ ወረዳዎችን ቢቆጣጠር፣ በሸገር ከተማዎች ገብቶ ንጹሐንን ቢያግት፣ ወለንጭቲና አምቦ ዙሪያ ወህኒ ሰብሮ እስረኞችን ቢያስመልጥ፣ ባንክ ዘርፎ ጡንቻውን ቢያፈረጥም፣ ንጹሐንን በጥይት አረር ቢቆረጥም፣ ማሰልጠኛውን እያስፋፋ ሰራዊቱን ቢያስመርቅም ይህ ለብልጽግና ስጋትም ድንጋጤም ፈጥሮ አያውቅም። ምክንያቱም የባለስልጣናቱ መቀመጫ አዲስ አበባ አልተነካችም። ህወሓት ደብረ ሲና ቢደርስ ቢያንስ አዲስ አበባ አልገባምና እንጽናና ብሎ የሚያውጅ ገዢ ቡድን ላለፉት ዓመታት በህዝብ ህይወት ቀልዷል። አሁን ተራው አማራን የማድቀቅ ነውና በህዝብ ላይ ይፋዊ ጦርነት ከታወጀ ወራት እየተቆጠሩ ነው። ብልጽግና ከአማራ ክልል ባሻገር አዲስ አበባን ጨምሮ በመላው ሀገሪቱ በተለይም በኦሮሚያ ክልል ከተሞች የአይናችሁ ቀለም አላማረኝም በሚል አማራዎችን በጅምላ ወደ ማጎሪያዎቹ እያጋዘ ቢሆንም ይህ ፈጽሞ አላጠገበውም። ከዓመት በፊት ፋኖን ትጥቅ የማስፈታትና ህግ ማስከበር በሚል በጀመረው ዘመቻ ሰሞኑን የአዲስ አበባ መግቢያ በሮች ለአማራው ዝግ እንዲሆኑ ያስተላለፈውን ትዕዛዝ ሰሞኑንም ደግሞታል። በአማራ ክልል እየተካሄደ ያለው ውጊያ መጠንከሩ ግራ ያጋባው ብልጽግና እንደለመደው አዲስ አበባን ለማስጠበቅ ለህክምና ሳይቀር የሚመጡ መንገደኞችን ታውቂያ እያየ እየመለሰ ነው። ያው ፈርሷል በተባለው የኦሮሚያ ክልል ልዩ ኃይል ስብስብ
بزيت أورنت يسرايت كتر مبزاتنا يزمنوي مساري شكم نسوان كمج أفت أفوتي لابل سغنا ياسغنيو تكميل لم فانون تدق فالا جبميل بمتوشوش إياه سرنا إياه قدالي اللوهيل بزيو ملاسو فانوزون إياه مارانو يزبت ألاتنو إياه يما يسك اللي استقبال بوتا در إستدقفو يوك أموتنا يلك الكفالة يبلاشون أستقلالو بلو ومبريازوت أرقا كبدم فانو بزبلو بوست ينقسمونو ألت أفاتشو يمينا غروت غراغب توحوال ولوحشون باردار لنفساتشو فرتو عداراتشون دقمو عديس أويا درقوت أرقا كبدا فانو ملسو كتموشن يكوتا ترالي ميلو أونت إياك عجاتشو يكينيال كسلطان لياسو قدونيون يميلو سغات بدم بار رابقلو كاچ التج أمرو اندي لامارام يهي هايل አሁንም እንደገና ከተሞችን ለመቆጣጠር እና መልሶ ለማያዝ በከፍተኛ ደረጃ የሚያደርገው ጥረት አለ። በየደረጃው ባሽማቂነት የመንግስት የጸጥታ አካላትንና የመንግስት የፖለቲካ አመራሮችን ራሳቸውንም ለመግደልም ለማሸማቀቅም ቤተሰቦቻቸውን ጭምር በከፍተኛ ደረጃ ጫና ለማድረግ ጥረት ያደርጋል። ከዚህ በሶስተኛ ደረጃ በህዝቡንም ቢሆን በአሁኑ ሰዓት በዚህ የነውጥ እንቅስቃሴ መሳተፍ እንደማይፈልግ ሲያረጋግጥ በተለያየ መዋጮ እያሰቃየው ነው ያለ። በገንዘብ መዋጮ ጦር መሳሪያዎችን በማስፈታት እና በተለያየ መንገድ በተለያየ ጫና በማድረግ ህብረተሰቡ ለስቃይ እያስገባ ነው ያለ። ይሄንን ኃይል አሁንም ቢሆን ከእንዲህ አይነት ድርጊቱ ስካል ተቆጠበ ድረስ ህግ የማስከበር ስራችን ተጠናክሮ የሚቀጥል ይሆናል ማለት ነው። አማራ ክልልን የመምራት እድላቸውን አለቆቻቸው ለማስደሰት ብቻ የሚጠቀሙት በአዲኖች መስመር አተሳቱ የሚላቸውን የነቅ አማራ ሁሉ አሳልፈው እየሰጡ አሁን መላው ህዝብ ላይ ደርሷል። ከተመስገን ጥሩነህ እስካገኙ ተሻገር ከይልቃል ከፋለ እስካረጋ ከበደ ስለ አማራ ህዝብ ሺ ጊዜ ወሽክተውና ቃላቸውን በልተው ህዝቡ አንቅሮ የተፋቸው ሹመኞች ከአማራ አብራቆተው የነገሱበትን ዙፋን በአሽከርነት አሽሙሙነውታል። አሁን ከጎንደር እስከ ሸዋ ከወሎ እስከ ጎጃም ጀግኖች በቅለው ለህሉናቸው ሲዋደቁና ፍልሚያው ሲበረታ በአዴንም አለቆቻቸው ኦዴድ ብልጽግና ከቀርሞ አለቆቻቸው ጋር ተስማምተው ሊቆርሱት የነበረው ኬክ ከአፈር ተደባልቋል። አሁን ተጠባቂው ጉዳይ የአማራ ፋኖ ለብልጽግና ሰሞንኛ ኦፕሬሽን መመከቻ የነደፈው ስትራቴጂ በምን መንገድ ይተገበራል? ምን ውጤት ያስገኛል? ምን ፈተናዎችስ ይገጥሙታል የሚለው ነው። አንዳንዶች ብልጽግና አዲስ አበባና ደብረዘይት በሚከበሩት የኢሬቻ በዓል አንዳች ነገር ፈጥሮ ፋኖ እንዲህ አደረገ የሚል ድራማውን በመስራት የኦሮሞ ህዝብ ጉያ ውስጥ በመወሸክ ያጣውን ህዝባዊ ድጋፍ በማሰባሰብ ከአማራዎች ያለው ህዝብ ፋኖን በይፋ እንዲያውግዝ ጥሪ ሊያሰማ ይችላል ይላል። ሌሎች ደግሞ ብልጽግና በድራማ ህዝብ እንደማያምነው ገብቶታልና የለመደውን የኃይል እርምጃ በመቀጠል ፍላጎቱን በጦር መሳሪያ ለማሳካት ይገፋበታል። እንደውም የፋኖን ኃይል ለመከፋፈል ቢሊዮን ብሮችን በማፍሰስ ገንዘብ የመጠቀም ጥረቱንም ይቀጥላል ይላሉ። ታቅዶ የነበረው የአማራ ህዝብ ኃይል መሪ የፋኖ አርበኛ ዘመነ ካሴና የአማራ ህዝባዊ ግንባር መሪ ፋኖ እስክንድር ነጋን የማባላት ሴራው መክሸፉ ይፋውን እንጂ እንስሱ ስር የሰደደ ነበር። ወንድም ጋርም ያለ ነገር ውስጥ ተገባ ለታሙ በጣም ይቅርታ ጠይቃል ወይ ደንቆ ሆነ ወይ ትጉማል ገባህም ወይ እንደማራዝ ይገባልበት የለውና ፈተናን አልተረዳህም ማለት ነውና ምንም ነገር ስለሌለ ድንቅ ግለይ ነው ያለ ነው ድንቅ ዘመን ላይ ነው ያለ ነው ባንድ መዋቅር ዓለሙ አዛዥ ከበደ ምክትል አዛዥ ወይም እስክንድር አዛዥ ዘመነ ምክትል አዛዥ ምሬ ምናምን መከታው ምናምን ጋር ተፈረ የሆናላፊነት ያሽመጣፈን ጀመናና ፊንል ሀብቴ የሆነ ቦታ ደረጃ የሆነ ቦታ ተራልን ጀግኖችን በየቦታ ያሉትን ካናል ከበስተቀረ በመንፈስ አንድ ሆነን የተናገብን የሰራን ያለ ነው። የኔ መንፈስ አንድነትና የመንፈስ ጽናት የመንፈስ የጋራ ትግል ደግሞ በቅርቡ በእርግጠኝነት ነግራን ወደ እንድናመጣዋለን። በዚህ ሁኔታ ውስጥ ያለ ነው። በተረፈ እጅግ ሚደንቅ ዘመን ነው ምን ከምንም በላይ ግን ከሪዮት ዓለም አንድነት በላይ ከትግል አንድነት በላይ ከወንድማማችነት በላይ እንደምና እኔ የሚያስተፋፍረን በፍጹም የምድር ላይ በጥፎ የማይሽር መንፈስ አንድነት አለ። በፍጹም ለብልጽግና ምናምን ጥለው ካድሬ አይደለም። ሌላ ቡድን ፍላጎት የግን ፍላጎት ያለው ኃይል እኮ አይደለም ምን በምድር ላይ እስክንድርና እኔ ብቻችን ብንቀር አልሳለ። በምድር ላይ እስክንድርና እኔ ብቻችን ብንቀር ምን እስክንድርን ያልፈለፈለስ አይደለሁም አውቃለሁ። የስልጣን ጥም የለንም ሁለታችን ተማቀው ድረስ ሳናሹ ብሆንም የጥቅም ፍላጎት የለንም ተማቀው የትኛ ያክል ባልሆንም በምንም መለኪያ በሰው ሰውኛ ሰዎች ሊለያይ የሚችል በተለይ በትግሉ
نجار هو مكان كلاكشن يلمنا إسكندر ثالنا كينو أني ثالنا شنين بنان ثالنا كبر داري عندنا نجم ما عندنا بيلين ثم الدبورنا شيء مشروع يبتدينا كارو كانو يبودن فلنا قوتي الله شو سووا كانو يزلنا سري بوا الله شو سووا كانو سيمبلي زمان الميتور وزت عالم أيهم كلو كارفان نجيب في طوري على كومن نجيب في طالع في طالع كومن نجيب في طالع في نصنا كلا كومن أيهم كلو تشادرين يانتو قام فترالن مني لسه من كندا فلن أيهم برجع مني لسه زلني هم تيجي أي طول زلنا ما كنا تفترن دايما تيجي زلني تفتر أيهم دمو كومن دكتا كانوا تيجي طول نجرب شلون كومن نيوان لمني ቻችንን ሮጣኒ ምናመጣው ባና ያለው ውጤት የለም ቁም ነገሩ ትግሉ ማስጀመሩና የተወሰነ ውጤት አምጣት ላይ ብቻ አይደለም እሱንማ ከ150 አመታት በፊት ተፈጸመ የሚባል በደል ተከሰ ለግሽ የተከፈተብንን የጂኖሳይድ ጦርነት የተመለከተው ኃያሉ ፈጣሪ በራሱ ተአምር ትግሉን ከምንም ማስጀመሩ እዚህ ደረጃ አድርሶታል እንደ ኦሪት ዘመኑ ፈርዖን ልበረንዳና ካሉን በስተቀር ቢያንስ እኛ ተባብረን የሱን ፍቃድ ለመፈጸም የሚያስችለን ቁመና ላይ መገኘት አለበት ይህን ማድረግ ከቻለን እስካሁን ድረስ በግልጽ ለሚፈሰደም ብቻ ሳይሆን ለገናተ ነጎዳም ለሚፈሰደ የንጹሃንም ተጠያቂ እንሆናለን። አማራ ብቻ ሳይሆን ብዙሃኑ ኢትዮጵያ ህዝብ እየተበቀ ነው። ዓለም አቀፉ ማህበረሰብ እየተበቀ ነው። ይችግሩ የተከተረጃ ነው እነዚህ ነው። አሁን ነው ላይ ደግሞ በመተባበራችን ውስጥ ፈጣሪ የሚፈልገው የኛን ትህትና ክንነት አገልጋይነትና በውስጣችን ብቻ የሚቀር ሳይሆን ወደ ውጭም የሚፈስ ፍቅር ይከባይነትና ጥልቅ አለ። ወንድሜ ዘመረጋ እና ከሌሎችም የፋኖ አመራሮች ጋር በዚህ ጉዳይ ላይ ብዙ ተነጋግረን ብዙ መንገድ ተጉዘናል። በመካከላችን አላፊነት ወስደው የሚሰሩ ወንድሞቻችን አሉ። በተለይ በዛ ቦታሽ ያሉ በጣም ትልቅ ስራ እየሰሩ አሁን በብዙ ነገር ላይ ያልተስማማንባቸው ነገሮች ከቁጥር የሚገቡ ስላልሆኑ የቀረው በአጭር ጊዜ ያለው ነገር ቋሽተን ለአማራ ህዝብ ብቻ ሳይሆን ለበላ ኢትዮጵያን መልካም ዜና ማብሰሩ እግዚአብሔር ከኛ ጋር ይሁን ይሳካልናል ብዬ ከልብ አምናለሁ። ዛሬ ላይ ፋኖ ያልተደራጀበት የአማራ ገጠር ቢባል ከተማ በባትሪ ቢፈለግ አይገኝም ቢባል ጥሪያቅ ነው። ጀግኖቹ እየሰሩ ያሉት ታሪክ በ10 እና 20 ደቂቃ የሚዘለቅ ሳይሆን ወይ አምባገነኖች አሸንፈው አዳፍኖት የሚያልፉት አሊያም ህዝብ አሸንፎ ለትውልድ የሚያስተላልፈው ገድል ነው። ይህ ሁሉ እየሆነ ያለው ግን ዘመናዊ መሳሪያ በሰማይ በመድር እያዘነበ ካለ ኃይል ጋር በመፋለም መሃል እንደሆነ ልብ ይሏል። ትግራይ ክልል ጊዜያዊ አስተዳደር ምክትል የሆኑት የቀድሞ የሀገር መከላከያ ሰራዊት ኢታማ ጆርሹምና ተናንተም ዛሬም ህዋትን ከሞት የሚያድኑት ቆልፍ ሰው ለተናል ጀነራል ጻድቃን ገብረተንሳይ እንኳን የህዋት ሰው መሆናቸው የፋኖን ትግል እንዲክዱ አልገፋፋቸው። ፋኖ ለጠቅላይ ሚኒስትር አብይና አገዛዙ ፍም እሳት እንደሆነ መስክረዋል። ከአመት በፊት ለፋኖና ለአማራ ልዩ ኃይል ይፋዊ ያጋርነት ጥሪ አቅርበው የነበሩት ህዋቶች ዛሬ ላይ የብልጽግና ወዳጅ ቢመስሉም ስላለፋቸውን በቅጽበት ሊቀይሩ እንደሚችሉ ጉምቱ የጦር መኮንን ጠቆም አድርገዋል። ውስጣቸው የፋኖና የብልጽግና ጸብ ቢያንስ ጣላት ከፋፍሎልኛል እያለ ፈገግታን ቢልክላቸው የጦርነቱ ውጤት ከዋታ ቋም ጋር የሚያያዝ ባይሆንም አዲስ አበባ ያሉት ባለዙፋኖች የመቀሌን ድጋፍ መፈለጋቸው የማይቀር ስለሆነ ቢያንስ ወልቃይትን ተዋክታችሁ ሰዱ በሚል በሰሜንና ሰሜን ምዕራብ አማራ አዲስ ጦርነት ሊያስከፍቱ እንደሚችሉ እሙን ነው። የሰሞኑ ተደጋጋሚ የህዋትና የአማራሮቹ ፉከራም ከዚሁ ጋር በቀጥታ የሚገናኝ ነው። የአማራ ክልል ጦርነት መልክ ሊቀይሩ የሚችሉት ሰሞንኛ የብልጽግና ናሹ ማመንት የኦፕሬሽን ተግባራና የፋኖ ፊታውራሪዎች አስፈሪ ስልት በወልቃይት አዋሳኝ እየተጠጋ ካለ የህዋት ኃይል ጋር ተዳምሮ ሊያመጣ የሚችለው ውጤት አጭር ቀናትን ብቻ የሚያስጠብቅ ነው። የአማራው ትግል በፋኖ ከተሞችን መያዝና መልቀቅ ላይ ብቻ የተመሰረተ የሚመስላቸው ሁሉ ይሁን ያለው ነገር ግራ ቢያጋባቸውም የትግሉን ጊዜ ወሳጅነት እንዲቀበሉ ይገደዳሉ። ብልጽግና ከጥቅምት በፊት ስልክም መብራትም አጥፍቼ ያለቀው ህዝብ አልቆ የፋኖ አመራሮችን እደመስሳለሁ ብሎ ተነሳበት እቅድ በአንድ ጀምበር በተመሳሳይ መናበብ በባህር ዳር፣ ጎንደር፣ ደብረ ማርቆስ፣ ደሴ፣ ደብረ ብርሃን፣ ደብረ ታቦርና ወልዲያን ለፋኖ ወደ ማስረከብ እንዳያሸጋግረው እውነታውን የሚያውቁ የአማራ ክልል ባለስልጣናት ጠቅላዩን እየገሰጹ ቢሆንም የብልጽግናው አለቃ እንደለመዱት በሶስት ወር ስልጠና ያበዙትን ጦራቸውን ግፋ እያሉ ነው። ጀምበራቸው እንድትጠልቅ በግድ እየገፏት ይመስላል። የንጋት ሰው ይበለን።